شنافي جيتان آمين من مايكل كلو من ماجدو يوددون بسماي نبى مدري ميسرى يمدرك هيا لملاك آمين سيلا هيا لنا تكبرن ستالن كسامين كدبوب كمسرى كمراب يا سبع سبع زيابري بارك آمين هللويا آمين بسو مهرت بسو چرنت بسو گزا اگزابیر سلا فکرنا سلا ودده ايه هلو هونوال آمين هاليلويا آمين بحيلات چنی هونه نگر اللم براسا چن گلبتی هونه نگر اللم آمين ممت اسلام سلامنی چل علمت آنم هلو برسو هونه که هونه ماندا چسن کون یال ارسو هلو نی عدر رگا گیتای بارک آمين هلو نی سر را آمين وو بی عدر رگا እግዚአብሔር የተባረከ ይሁን አሜን ሁላችሁንም በጌታ በኢየሱስ ክርስቶስ ስም እንኳን ደህና መጣችሁ እላችኋለሁ ያንዳንዳችሁ ከተነሳችሁ በስፍራ ተነስተታችሁ እስከዚህ ስፍራ ስትደርሱ እግዚአብሔር ጠብቋችኋል አጥፊ ስለሌለ ሳይሆን ከልካይ ስለሌለ ሳይሆን እግዚአብሔር ኃያል ስለሆነ አሜን ክብር ለኢየሱስ ይሁን አሜን በጌታችን በኢየሱስ ክርስቶስ ስም እንኳን ደህና መጣችሁ ወዳችኋለሁ እግዚአብሔር ይባረክ ከአውስትራሊያ ከአሜሪካ ከካናዳ ከሆሳና ከሳውዝ አፍሪካ ኢየሱስ ጌታ ነው አሜን ከተለያየ ሀገር ሰበሰቡ ቅዱሳንን ያያዩኝ ነው እንግዲህ በደንብ ሰላም ላችኋል ዋላ አገኛችኋል እግዚአብሔር ያክብርልኝ መጀመሪያ ማለት የምፈልገው ነብይ ሱራፌል በመጀመሪያው ዙር ጉብኝት ላይ በርግጥ በዚች ምድር ላይ የነበረው መርገም ያው ከአምላካችን ክብር የተነሳ መርገሙ ተሰብሮ ባንድ ምድር ላይ እየኖርን ለአመታት አንተዋወቅ ማለት ይችላልው ጣላት የተጫወተው ሚና ቀላል አይደለም በዚች ምድር ላይ ጌታ ኢየሱስ ክርስቶስ ተወልዶ ባደገባት ሀገር ላይ ብዙ ማድረግ ስንችል ብዙ መስራት ስንችል ያው ጣላት ያጋጨ ያለያየ ለብዙ አመታት በዛ መልኩ ቆየን ነገር ግን ጊዜው ሲደርስ ደግሞ ያው እግዚአብሔር አንተልኮ በተሰራው ታላቅ የማስታረቅ ስራ የተበታተነው
ፓስተሮች በአንድ ላይ ተገናኝተን ክብር ለእግዚአብሔር ከሰጠን በኋላ እነሆ አንተ በሰጠህን መመሪያ መሰረት ይሄው ከ12 13 ምንሆን ፓስተሮች ከአንድ ዙር ከመጀመሪያው ዙር ጀምረን እስከ ስድስተኛው ዙር ድረስ እየተገናኘን እግዚአብሔር አምላካችንን ያከበርን ስለዚህ አንድነት እንጸልያለን። በጣም ደስ የሚል እግዚአብሔር የሚወደው ስራ ነው እና የሚያስተራርቁ እነርሱ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና የተባለው በአንተ በነብዩ ተፈጽሞ እኔ አይቻለሁ። በዚህ ድሜ ክብር ሁሉ ለእግዚአብሔር ይሁን። እቺን ምድር ለምሳሌ ኢትዮጵያ ተወልደ አድገህባታል። እቺ ምድር ደግሞ ልክ በቃ እየተደጋገመ አገልግሎት ለዚች ምድር ብትሰጥ ህዝቡም ይድናል ይፈወሳል እግዚአብሔርም ይከብራል የሚል ነገር ነግሬያለሁ አስታውሳለሁ እኔ። ስለዚህ በእውነት አሁን በአንድ ዙር ብቻ በሁለተኛ ዙር ብቻ ሳይሆን በእውነት በእውነት ምክንያቱም ጌታ ኢየሱስ ክርስቶስ የተወለደው እዚህ ነው ያደገው እዚህ ነው ያገለገለው እዚህ ነው ያው ስለሁላችን የሞተው እዚህ ነው የተቀበረው እዚህ ነው የተነሳው እዚህ ነው ያረገውም ከዚች ምድር ነው ተመልሶም የሚመጣው ወደዚች ምድር ነው እና የእስራኤል አምላክ እግዚአብሔር እርሱ ዓለማትን በቃ በፍቅሩ በቃ የባረከ አምላክ ነው ስሙ ለዘላለም የተባረከ ይሁን አምላካችን። ስለዚህ እንን አምላክ በእያለንበት ሆነን ልናከብረው ልናደንቀው የግድ ነው ወገኖቼ የግድ ነው። ስለዚህ አንተን የሰጠን እግዚአብሔር የተባረከ ይሁን። አሜን። አገልግሎትን በጣም ደግፋለሁ በጣም አደንቃለሁ። እኔና ባለቤቴ በእውነት ሳናይ ውለን አናድርም። እና እንግዲህ እግዚአብሔርም እየሰራ ያለውን ነገር ሁሉ ዓለም በሙሉ ትመለከታለች። ይሄ የተደበቀ ነገር አይደለም ግልጽ ነው የእግዚአብሔር እውነት ስለሆነ ነው። በሚሊኒየም አዳራሽ የሆነውን ስብሰባ አይተናል አድንቀናል። እግዚአብሔር በእውነት በዚህ ዘመን ያስነሳህ የእግዚአብሔር ሰው ነህ። እኔ እመሰክራለሁ የትም ቦታ ልሂድ ይሄንን እመሰክራለሁ። ስለዚህ ይሄ አገልግሎትህ ወደፊት በእውነት ለነፍሳት መዳን በተለይ ማቴዎስ 10:32 ላይ ምንድነው የእግዚአብሔር ቃል የሚለው ራሱ ጌታ ኢየሱስ ነው የተናገረው እና በሰው ፊት ለሚመሰክርልኝ ሁሉ እኔም በሰማያት ባለው በአባቴ ፊት እመሰክርለታለሁ በሰው ፊት የሚክደኝን እኔም ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። ስለዚህ ትልቁ ግዳጃችን የነፍሳት መዳን ስለሆነ እቺ ምድር በወንጌል ታርሳ ተጎብኝታ ነፍሳት ድነው እኔ ማየት እፈልጋለሁ። የሁል ጊዜ ጸሎቴ ነው እውነት ለመናገር ከሆነ እና እግዚአብሔር አንተን እንደ ምክንያት አድርጎ አምጥቷል በዚህ ምድር። እርግጥ ሌሎችም ነቢያት መጥተዋል እግዚአብሔር ይባርካቸው። እኔ እንግዲህ ያየሁት ታላቅ የማስታረቅ ስራ ሰርተህ መሄድህን አይቻለሁ። እንግዲህ ዓላማ አለው እግዚአብሔር ሊሰራ ያቀደው ሊሰራ ያሰበው ነገር ስላለ እንግዲህ ያው ጅማሬውን እናደንቃለን። እግዚአብሔር አገልግሎትህን ባለቤትህን ልጆችህን ትዳርህን ሁሉ ይባርክልህ። እኔ ሌላ ምለው ነገር የለኝም። በጣም እንወዳለን። እግዚአብሔር ተመስገነ ይሁን። ኢየሱስ ክርስቶስ ጎይታይ እና እግዚአብሔር ሰብ ነቢ ስራፊያ እንኳ አድሐም መጻሐ እንማለቲና አብዘለሁ። ስለዚህ እንኳ አድሐም መጻሐ እግዚአብሔር መጻሐይ መምጻሐይ ባርክ ካብቶ አዳማይ ካላይ ዝበለጸ ክብሪ እግዚአብሔር ከምዘለው አባሃ ያምን በጎይታ ኢየሱስም አሜን ሻሎም። ክብር ለጌታ ይሁን። የእግዚአብሔር ፍቅር የኢየሱስ ክርስቶስ ሰላምና ጸጋ የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋራ ነው። እግዚአብሔር ልጅ ጋር ገን እናመሰግናለን። ስለ እግዚአብሔር ባሪያ አንተን እግዚአብሔር የሰጠን ጌታ ስሙ ይባረክ። በጣም እድለኞች ነን በዚህ ዘመን ላይ እንዲህ እግዚአብሔር አይኑና ልቡ ያረፈበት ሰው ማግኘታችን። እግዚአብሔር እንግዲህ የሁላችንንም በተለይ የምድራችንን ታሪክ ሊቀይር እግዚአብሔር በዝግጅት ላይ ያለ ነው። እግዚአብሔር ይባረክና በመድራችን ላይ የምናየው ታላላቅ ነገሮች እንዲሁ በቀላሉ የሚገመቱ አይደሉም። እግዚአብሔር በመድራችን ላይ እየሰራ ስላለው ስራ እጅግ አድርገን እናመሰግናለን። እና ወደዚህች ምድር ደግሞ የቅዱሳን ነገር ግድ ብሎት እንደገና ተመልሶ ማንንም ያልሰራውን ስራ ነው ሰርተ ሄድከው። እውነቴን ነው ምለግር ብዙ አመታችን ነው ሞርዛ እንግዲህ 20 አመት በላይ ተቀመጥ ነው። ወንድማችን አሉላ ፓስተር አሉላ እንዳለው ብዙ ደክመናል። ግን ያው ሁሉንም በጊዜው ዋርጎም ይሰራ እግዚአብሔር የተባረከ ይሁን።
ناقن طبقو انتن متو يانن ينبرون بماكلاچن يصبن غرغدا افرسو اغزابير اندغن انداديس ويلس لادرغن جيتان اجيغار اجي امسغنو الله اهون تلك سرالو شيطان هايلنيا نوتس نو يغباو تناوطوال ياو مسراتو تناغتوال مصحف قدوس سيناغر حصان تولدونال وندرجيم تسطونال يالقن سلطان بچانقالاي نو سموم دنق مكار يزلال ماملاك يسلام علاقا تبلو يطرال مصحف قدوس ينيلال نا اغزابير قنات هين يادرغال نا እኛ ኋላ ይቀረን ምን ምን ማናውቅ ለነመስን እንችላለን በእስራኤል አይን ዘንድ ግን ወነቱኛ ጋር ያለው ከክርስቶስ ኢየሱስ ውጪ ወነት የለም እና ስለዚህ ወነት ደግሞ ራሳችን አሳልፈን እስከምንሰጥ ድረስ ተዘጋጅተናል አንፈራ ክብር ለኢየሱስ ይሁን ምክንያቱም እንግዲህ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል እና የሚቃወመን የለም ክብር ለኢየሱስ ይሁን ደግሞ ጣላሃችን ቢጨፍር ለጥቂት ጊዜ ነው ያው አድራሻው ወደ ሲኦል ስለሆነ መፎከሩ አይቀርም እና ዌልካም በጣም ደስ ብሎናል የመጨረሻ ባለድሎች እንደሆነ የሚሰማል መጽሐፍ ቅዱስ ሲናገር አሁንም ድል በመንሳት በክርስቶስ የሚያዘሩን በእኛም የውቀቱን ሽታ የሚገልጥ እግዚአብሔር የተባረከ ይሁን ለሚሞቱት የሞት ሽታ ለሚድኑት የህይወት ሽታን ይሄንም የሚያደርግ ማን ነው እግዚአብሔር አይደለምን ነገር ግን የእግዚአብሔርን ቃል ቀላቀለው እንደሚሸቅጡት አይደለንም በእውነትና በመንፈስ ሆነን ስለ እግዚአብሔር እናገራለንና ህዝባችን ከጨለማ እናወጣለን የእስራኤል አይን ይበራል የእስራኤል መዳን እናያለን ክብር ለኢየሱስ ይሁን ፕሬዝደንት ቲቪ ያደረገ ያለው ነገር ቀላል አይደለም ስር ነቀል ለውጥ ነው የሚያመጣው ከመድራችን አልፎ በእውነት ይሄንን መንፈሳዊ ህብረት ይሄንን ሰው እግዚአብሔር በነገር ሁሉ በሚያስፈልገው ነገር ላይ እግዚአብሔር ይባርከው እኛ አንድ ነገር እናውቃለን እግዚአብሔር እድሜ እንደሚጨምር እናውቃለን ብዙ ነገር ባናደርግ በጉልበታችን ይሄድን ነው እየጮህን ነው እንደገና ምድሪቱን አሳልፎ እንዲሰጥ በቃ ይሄ ነው የሚፈልገው ክብር ለኢየሱስ ይሁን ና እስራኤል ተደናለች እንደገና ታይዘን ወንጌልን እናሮጣለን አንፈራም ኢየሱስ ጌታ ነው እስራኤል ተስማ አሁንም ህፃን ተወልዶልናል ወንድ ልጅን ተሰጥቶናል ያልቅነ ስልጣን በጫንቃው ላይ ነው ስሙም ድንቅ መካር የዘላለም አምላክ የሰላም አለቃ ተብሎ ይጠራል የእግዚአብሔር ቅናት ይህን ያደርጋል ይላልና እስራኤል ምንም አይኖቿ ባይከፈቱ ኢየሱስን እንደግል አዳኝ አርጋ ባትቀበል ልንድንበት ከሰማይ በታች ተጠን ስም አንድና አንድ ነው ያም የእግዚአብሔር ልጅ የናዝሬት ኢየሱስ ነው በምድር ላይ ብንወድም ባንወድም ይነክሳል ይከብራል በሕያውና በሙታን ሊፈርድ ተመልሶ ይመጣል የማይቀር ነገር ነው እንዲሁ ያየነው ጌታ ይሄደው ተመልሶ ይመጣል ምክንያቱም ሌላ ተስፋ የላትም አሕዛብ ለምን ያጎረምርማሉ ወገኖች ስለምን ከንቱ ነገር ይናገራሉ ባለቃውና በመሲሁ ላይ እንዲህ ሲሉ ተማከሩ ገመዳቸውን በጥስ ማሰራቸውን እንጣል እግዚአብሔር ምስቃል ይሳልቅባቸዋል በማቱም ያውካቸዋል ይላልና እስራኤል ሌላ መሲህ የለሽም መሲህ አንደኛ ነው ይሄም የእግዚአብሔር ልጅ የናዝሬቱ የሽዋ ነው እናምናለን ስለ ሁሉ ነገር ጌታን እጅግ አድርገን እናመሰግናለን በጣም ደስተኞች ነን ዌልካም ከተቀበልከው የበለጠ ነገር ደግሞ ተቀበለህ እንደምትሄድ በጣም ተስፋ እናረጋለን እንዴት እንደምንወድህ እንዴት እንደምናረጋ እናቀፍ በጣም ነው የምንወድህ በጣም እድለኞች ነን ካንተ ጋራ አንድ ጠረጴዛ ላይ እንዲ አንተን መጨበጥ ማየታችን የእግዚአብሔር ክብር ቃል መንካታችን ለኛ የመጨረሻ አድለኞች ነን እና እግዚአብሔር ይባረክ ምድራችንን ያረከሰ ነው ያለ ደግሞ በክርስቶስ ኢየሱስ ሆነን እንጠቀልላታለን የማይቀር ነገር ነው ኢየሱስ ያድናል አሜን እግዚአብሔር ሰውን ኢስራፊልን ለቅድስት ሀገር ስለመጣ ጅጋ አድርገን እግዚአብሔር እናመሰግናለን ከዚህ በፊት መጥቶ አይቼዋለሁ በእውነት ብዙዎች ከስራት ተለቀዋል ብዙዎች ከስራ ተፈተዋል ብዙዎች ድነዋል ብዙዎች ወደ ጌታ መጥተዋል ብዙ ሰዎች መነቃቃት በላያቸው ላይ ሆነዋል ብዙ አመት ያልተገናኙ ወገኖች ተገናኝተዋል እጅግ በጣም ድንቅ ስራዎች ተሰርተዋል በእውነት በዛ ጊዜ የነበረው በእስራኤል አገር ተደርጎ ያልነበረ ነገር ነው የሆነው ክብር ለኢየሱስ ይሁን አሜን ድንቅ ነገር ነው የሆነው አሁንም በድጋሚ መጥቶ ቅድም ሳገኘው በጣም ደስ ብሎኛል እንደውም ምን አለበት ከኛ ጋር አንድ አመት ያክል ተቀመጥ ብዬ ነግሬው በጣም ካለኝ ፍቅር የተነሳ ማለት ነውና እግዚአብሔር ይባርከው ብዙዎቻችን በእውነት ተባርከናል ባለቤቱን እግዚአብሔር ይባርክ ልጆቹን እግዚአብሔር ይባርክ በእውነት ታላቅ ሰው ነው ኢትዮጵያችን ታላቅ ሰው አግኝታለች በእውነት ወደፊት ሆስፒታሎች ወደ ሆቴል ይቀየራሉ የሚባለው ነገር እውነት ነው እንደዚህ እግዚአብሔር ሰዎች
دنك دنك يهونو سووچن اند نبي اسرافيل يالو سووچن اغزابير ستونال سلازي ايتوبياچن ده ادلچم حفتامنات اغزابير دمص يتسمانو ايتوبيا وست اجيك بتام تلالق تلالق نغروچ اندميسرو ارغتنيوچن اغزابير يتمسغن يهون انكون بدغامي لهولتنيا زور ود اسرائيل مدرا متاچو በጣም ደስ ይለናል እግዚአብሔር ስሙ የተባረከውን ደግሞ በድጋሚ አንድ ላይ እግዚአብሔር አምላካችንን እንድናመሰግን ይሄንን እድል ስለሰጠን ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር መልካም ነገር እንደሚያደርግልን እናምናለን። ቆይታችን ሁሉ የተባረከ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ይባርካችሁ እንኳን እንደናመጣችሁ።